ክቡራና ክቡራት እንደምን ቆያችሁ እንደምን አረፈዳችሁ እንደምን አመሻችሁ የዚህ ዩቲዩብ ገጽ ተከታታዮቻችን ዛሬም በቀጠሯችን መሰረት ተገናኝተናል ክቡራና ክቡራት ሐሳብ አስተያየታችሁን ላኩልን ላይክ በማድረግ ኮሜንት አስተያየታችሁን በመስጠት ታምብሳፕ ሁሌ እንዳይለያችሁ ሐሳብ አስተያየቴን በመስጠት ወደ ዛሬው ምርጥ መረጃ ወስዳችኋለሁ ክቡራን ተመልካቾቻችን ዛሬ ብዙዎቻችሁ የሚያስገርም ነገር ነው መናገራችሁ በተለይ ኢትዮጵያ የምትባል ፕላኔት መኖሯን እስካሁን ብዙ መረጃ ያላችሁ አይመስለኝም እና እስቲ ኢትዮጵያ ስለምትባለው ፕላኔት ነው መናገራችሁ አልፎ ተርፎ ደግሞ ለኢትዮጵያ የተሰጡ ሰማያዊ አካላትን ጨምሬ ነው ዛሬ መዳስስላችሁ እንግዲህ አንድሮሜዳን ናቃታለን ፕሪንሰስ ኦፍ ኢትዮጵያ ልዕልተ ኢትዮጵያ ተብላ በህብረ ኮከብ መዝገብ ላይ አለች ካሲዮፒያ ኩዊን ኦፍ ኢትዮጵያ ንግስተ ኢትዮጵያ ተበላ ደግሞ በኮንስተሌሽን ወይም በህብረ ኮከብ መዝገብ ላይ አለች ሴፊዮስ ኪንግ ኦፍ ኢትዮጵያ ንጉሰ ኢትዮጵያ ሶስቱ ንጉሳውያን ቤተሰቦች የዛሬ 4000 ዓመት ኢትዮጵያን ያስተዳደሩ ህብራተ ከዋክብትን ለይተው ያወቁ ንጉሳውያን ቤተሰቦች ናቸው ስለሱ አልነግራችሁ ምክንያቱም ታቁታላችሁ አንድሮሜዳ ላይ በስፋት ተጽፏል ዛሬ ግን የምናገራችሁ ክቡራን ተመልካቾቻችን ስለ ኢትዮጵያ ስለምትባለው ፕላኔት ነው ቆይታችሁ ከኔ ጋር ይሁን ከልቤ ወዳችኋለሁ አከብራችኋለሁ ምርምርን ጥበብን ማስተዋልን ሁሌ ከእናንተ ጋር እንዲሆኑ የዘወትር ምክሬ ነው ብዙዎቻችሁ ስለ UFO ሪፖርት ፔንታገን ሪፖርትን ጠይቃችሁ ነበር እንደ ተጠበቀው አይደለም በጣም ብዙ ክስተቶች ነበር ብዙ ሪፖርቶች ነበር የቀረቡት ነገር ግን አርብለት ነው ሪፖርቱን ለአሜሪካ ምክር ቤት ያቀረበው ይህ ታላቅ የአሜሪካ ተቋም እንግዲህ ብዙ ክስተቶች ታይተዋል ባለፉት ጊዜያት አቅርቤላችኋለሁ በተለይ በባህር ኃይል የተቀዱ እጅግ አስገራሚ የሚበሩ ነገሮች ተቀርተዋል በጣም አስገራሚ ትሪያንግል የሚመስል በራሪ ነገር በሰማይ በቅርባችን ተቀርቷል ስለዚህ 144 መረጃዎችን ነበር ሲያጠና የነበረው ግብረ ኃይሉ በተለይ ለሁለት አስርተ ዓመታት ነው ጥናቱን ያደረገው ቢያንስ ወደ 3 ቪዲዮዎችን ጨምሮ እንዳጠና ነው እንግዲህ ዘገባው የሚጠቅሰውና ግን መጨረሻ ላይ ምንድነው የተባለው እንደዛ አይነት የሚበረው ቴክኖሎጂ የለንም ነው ያሉት በተለይ ጆን ራትክሊፍ የተባሉት የቀደመው የአሜሪካ የስለላ ብሔራዊ ተቋም ዳይሬክተር ናቸው እንደዛ አይነት የሚበረው ቴክኖሎጂ የለንም ምናልባት እነዚህ የሚበሩት ራሱ አሜሪካ በድብቅ የሰራቻቸውና ምናልባት ሌላው የባህር ኃይል ሳይቅ ሙከራ ኤሪያ 51 ላይ የሚሰሩ የተለያዩ ስራዎች አሉና ከነዛ መካከል አንዱ ሊሆን ይችላል ይሄኛው በሰማይ ላይ ሲበር ላይ ታየው በራሪ ነገርና እነዛዎቹም የቀዱት ስላላወቁ ነው በድብቅ የሚሰራ ፕሮጀክት ነው የሚል ሐሳብ ሲያንሸራሽሩ ነበር ነገር ግን እኚህ ዳይሬክተር እንደዚህ አይነት ፍጥነት የሚሄድ ቴክኖሎጂስ ካሁን የለንም ብለው ነው የተናገሩት ታዲያ እነዚህ በራሪ አካላት ምንድናቸው ለሚለው ግን የመረጃ ጥረት አለ ሚል ነው በተወሰኑ ገጾች ላይ ሰፍሮ የምናየውና ወደፊት ግን ሰፊ ጥናቶች ይፈልጋሉ ሚል ነው ድምዳሜ ላይ የተደረሰው ምናልባት እነዚህ በራሪ አካላት በራሻና በቻይና ተሰርተው ሊሆን ይችላል ሳናውቀውና ለብሔራዊ ደህንነት አስጊም ሊሆን ይችላል ለሚሉ ነበሩ ብዙ ጋዜጠኞች ሲያነሱ የነበረው ብዙ ተመራማሪዎች ሲወያዩበት የነበረው ነገር ግን ብዙ አይሮፕላን አብራሪዎች ምስክርነታቸውን ሰጥቷል በባህር ኃይል የተቀዳው ቪዲዮም እጅግ አስገራሚ ነው ነገር ግን አሁንም ቢሆን ያን ቢታይ እነዚህ ኤክስትራተረስቲያልስ ከዚህ ዓለም ውጭ ያሉ ፍጡራን ናቸው ወይስ አይደሉም የሚለው አሁንም ለመወሰን የበለጠ ማጥናት አለብን እንደውም የጥናቱ ጅማሮም ነው የሚል አስተያየቶች ናቸው ተንሸራሸሩት ስለዚህ አርኪ ነው ማለት አይደለም ገና ጥናቶች እንደሚቀጥሉና ወደፊት የሚገለጹ ነገሮች ሊኖሩ እንደሚችሉ ጠቆመ በማድረግ ያለፉትና ይሄን ያህል ነው ወደፊት ግን ምን አይነት ሪፖርት ሊቀርብ እንደሚችል ከወደፊት ምን ሰማይ ሆናል ግን ለዛሬ ክብራን ተመልካቾቻችን ስለዚህ ጉዳይ በስፋት ወደፊት ምናልባት ይጀላችሁ ቀርባለሁ ለዛሬ ግን መነግራችሁ ኢትዮጵያ ስለምትባል ፕላኔት ነው በኢትዮጵያ ሀገራችን የተሰየመች ፕላኔት ነው ስለሷ መረጃ ነግራችኋለሁ ይህ ብቻ ሳይሆን አሁን በዘመናችን ደግሞ ሁለት ስያሜን ጨምረናል ስለሱም ጨምሬ መረጃው ነግራችኋለሁ ከልብ ይወዳችኋለሁ ሐሳብ አስተያየታችሁን ላኩልኝ ጥያቄዎቻችሁን ላኩልኝ ባንዴ ሁሉንም ጥያቄ ለመልስ አልችልም
ነገር ግን ቀስ ይያልኩ ቪዲዮ እየሰራሁላችሁ ቆንጆ ቆንጆ ነገሮችን ነግራቸዋለሁ ብዬ አስባለሁ። እንግዲህ ስለ ፕላኔቶች እስቲ ልንገራችሁ። ስርዓተ ፀሐይ ሶላር ሲስተም ምንድነው? አጠቃላይ ስለ ሶላር ሲስተም ነው የምንነጋገረውና ሶላር ሲስተም ምንን ያካትታል ብለን ስናይ ዋናዋ ፀሐያችን ናት። ፀሐያችን ኦሪያሬስ ቶማስስ ጀምበር የምንላት ፀሐይ አለች። እንደገና ደግሞ በፀሐይ ዙሪያ የሚሽከረከሩ 8ቱ ፕላኔቶች ይጠቀሳሉ። የስርዓተ ፀሐያችን አባል ናቸው። ሌላው በፕላኔቶቹ ዙሪያ ደግሞ ያሉ ጨረቃዎች አሉ። ምድራችን አንድ ጨረቃ ነው ያላት፣ እናያት ጨረቃ ናት። ሌሎች ፕላኔቶች ግን በርካታ ጨረቃዎች አሉ። ይህም በቀላሉ ለማረጋገጥ አንድ ትንሽ ቴሌስኮፕ ራሱ ወደ ጁፒተር አቅጣጫ አድርጋችሁ ብትመለከቱት አራቱን ጋሊሊዮ ያያቸውን የጋሊሊዮን ጨረቃዎች የሚባሉ አራቱን ሰልፍ ሰልተው ታያላቸው። በቀላሉ የሚታወቅ ነው። ስለዚህ እነዛን ያጀቡ በጣም ብዙ ጨረቃዎች እነዚህ ሁሉ የስርዓተ ፀሐያችን አባል ናቸው። ሌላው ደግሞ የስርዓተ ፀሐያችን አባል የምንለው በሺዎች የሚቆጠሩ በተለይ በውስጠኛው የስርዓተ ፀሐይ ክፍል የሚገኙ አለታማ ስሪትነት ያላቸው አስትሮይድ ናቸው። እንግዲህ አፖፊስ አስትሮይድ እንግዲህ ክቡራን ተመልካቾቻችን ከስምንት ዓመት በኋላ ወደ ምድራችን የሚመጣ ግዙፍ አስትሮይድ አለ። እነሱ አለታማ ስሪት ያላቸው ናቸው፣ ግን ምድራችን አይመታም፣ ያልፋል ነው ሳይንሱ የሚለው። ይሄ ራሱ አንዱ የስርዓተ ፀሐይ አባላችን ነው። ሌላው የበረዶ እና አለት ስሪት የሆኑት በተለምዶ ኮከብ ዘቦቱ ዘነብ ጅራት ያለው ኮከብ የምንላቸውም ጅራታማ ከዋክብት ብለን የምንጠራቸው ኮሜቶች ናቸው። እና እነዚህ ራሱ የስርዓተ ፀሐያችን አንዱ አባል ናቸው። ሌላው ከኔፕቲዩን ጀምሮ በአጠቃላይ በውጭኛው የስርዓተ ፀሐይ ክፍል የሚገኙ በተለይ የአለት የበረዶ ስሪት የሆኑ አካላትን ጅራታማ ኮከቦችን ጨምሮ ምስሉ ላይ እንደምታየው ትራንስ ኔፕቱኒያን አካላት የሚባሉትን ሁሉ የሚያጠቃልል ነው ስርዓተ ፀሐያችን። እና በጣም ግዙፍ ነገር ነው ስርዓተ ፀሐይ ስንል ቀላል አይደለም። እነዚህን ሁሉ አካላትን በአንድ ላይ የሚያጠቃልል ሶላር ሲስተም ወይም ስርዓተ ፀሐይ እንለዋለን። እጅግ የሚገራረሙ ነገሮች ነው ያሉት። እንግዲህ እነዚህ ፕላኔቶች አሉ፣ አስትሮይዶች አሉ፣ ኮሜቶች አሉ፣ ትራንስ ኔፕቱኒያን አካላት የምንላቸው አሉ፣ የኦርት ደመና አለ፣ ሌሎች ሌሎችም ነገሮችን ፕላኔቶችን ጨምሮ ስርዓተ ፀሐይ ውስጥ የሚካተቱ ስለሆኑ እነዚህን ሁሉ ያጠቃለለ ነው እንግዲህ ሶላር ሲስተም ስንል። አብዛኞቹ ሰዎች ፕላኔት ሲባል አሁን የተጀመረ ሳይንስ ይመስላቸዋል። ተሳስተዋል። ስለ ፕላኔት ምርምር የተጀመረው ከክርስቶስ ልደት በፊት በቀደምት ኢትዮጵያውያን በባቢሎናውያን የተጀመረ ትልቅ ፍልስፍናና ምርምር ነው። ለዚህ ነው ሉሲያን ዘ ኢትዮጵያን ስዌር ዘ ፈርስት ኢንቨንትድ ሳይንስ ኦፍ ስታርስ የስነ ከዋክብትን ሳይንስ የጀመሩን ኤንጌቭ ኔም ቱ ዘ ፕላኔት ስለ ፕላኔቶች ስያሜ የሰጡ ህዝቦች ኢትዮጵያውያን ናቸው ብሎ ለቡኮን አስትሮሎጂ ላይ የጻፈው። ስለዚህ የፕላኔት ሳይንስ ከክርስቶስ ልደት በፊት የተጀመረ ነው። ፕላኔት ማለት ራሱ ምንድን ነው የሚለውን ነገር ባጭሩ ልንገራችሁ። እንግዲህ ጥንት የነበረ በፕላኔት ዙሪያ እውቀት የነበራቸው ሀገራት ቅድም የጠቀስኩላቸው ኢትዮጵያውያን፣ ባቢሎናውያን፣ በተለይ ግሪኮ ሮማኖች በኋላ ደግሞ የተነሱ ናቸው። ሌሎች ደግሞ ህንዶችም በጣም አዋቂዎች ነበሩ። ቻይናውያንም ፕላኔት ጥናት በጣም ታዋቂ ነበሩ። እነዚህ እንግዲህ ከክርስቶስ ልደት በፊት ጀምሮ ምርምር ያደርጉና ሰማዩን ይከታተሉ የነበሩ ድንቅ የዓለማችን ስልጡን ህዝቦች እና ሀገራት ብለን መውሰድ እንችላለን። እንግዲህ ማንም ሰው በቃ ምንም ሳያስፈልገው ባይናኩላር መነጽር አያስፈልግም፣ ቴሌስኮፕ አያስፈልግም። በአይናችን ብቻ ሜርኩሪን፣ ቬኑስን፣ ማርስን፣ ጁፒተርን፣ ሳተርንን በቀላሉ ማየት እንችላለን። ለምሳሌ አሁን ዛሬ ይህን ቀረጻ ባደረግኩበት ቀን ምሽት ነው። ከሌሊቱ 6 ሰዓት አካባቢ በወጣ ጁፒተር አለ፣ ሳተርን አለ፣ ጨረቃም ትታያለች እና በቀላሉ እንለያቸዋለን። ቴሌስኮፕ ካለን ደግሞ ሳተርንን ከነቀለበቷ ጁፒተርን ከአራቱ ጨረቃዎቹ ጭምር ምናየው ይሆናል። ክቡራን ተመልካቾቻችን ቬኑስ ደግሞ የአጥቢያ ኮከብ ብላ ሞርኒንግ ስታር ጠዋት ላይ ታበራለች። አንዳንድ ኢቪኒንግ ስታር ሆና ደግሞ ማታ ላይ ወዲያው ፀሐይ እንደጠለቀች የምናያት ናት። ሜርኩሪ የምትታይበት ጊዜ አለ። ማርስ ደግሞ ቀልታ ካላት የብረት ማዕድን ክምችት አንጻር እናያታለን። ስለዚህ እነዚህም በቀላሉ ምንም ነገር ሳያስፈልጋችሁ በአይንቻ ስለምናያቸው ጥንት የነበሩ ህዝቦችም እነዚህን መርምረው ስያሜ ሁሉ ሰጥተው በፕላኔቶች ላይ ይራቀቁ ነበረ። ታዲያ ፕላኔቶችን ከከዋክብት የለዩበት ምክንያት ዘዴ ምንድን ነው የሚለውን ነው በጥቂቱ ምነግራችሁ። እንግዲህ በአንጻራዊነት ሲታዩ ከዋክብት እንግዲህ ሲንቀሳቀሱ እናያለን። የማይንቀሳቀሱ
ከሚመስሉ ከዋክብት ተለይቶ አንድ ብርሃኖች በሰማይ ላይ እንደሚንቀሳቀሱ የጥንት ህዝቦች ያስተውሉ ነበር። በተለይ ግሪኮች እነዚህን ብርሃናትን ፕላኔቴስ አስቴሬስ ወይም ተንከራታች ወይም ተጓዥ ወይም ተንቀሳቃሽ ብርሃናት ይሏቸዋል። በተለይ ሁሉም እንቅስቃሴ ላይ ነው። ነገር ግን እነዚህ ይሄዱና አንድ ቦታ አታዩቸውም። ሄደው ይሄዳሉ። እና እነዚህን ተንከራታች ከዋክብት ወይም ተንቀሳቃሽ ከዋክብት ብለው ፕላኔቴስ አስቴሬስ ብለው የጥንት ግሪካውያን ሰይመዋቸው ነበረ። እና ፕላኔት የሚለው ቃል የተገኘው ከዚህ ስያሜ እንደሆነ ልናውቅ ይገባል። ባቢሎናውያን ደግሞ 5 ፕላኔቶችን መዝግበዋል። በተለይ ሜርኩሪን፣ ቬኑስን፣ ማርስን፣ ጁፒተርና ሳተርንን ነው ባቢሎናውያን የመዘገቡትና ያወቁት የጥንት ባቢሎናውያን። ግሪኮ ሮማኖች ደግሞ 7 ናቸው ይሉ ነበረ። ኢትዮጵያውያንም በተመሳሳይ መልኩ 7 ብርሃናትን ነበረ ያስቡ የነበሩት። አይ ቲንክ ከግሪኮ ሮማን ጋራ በጣም ተመሳሳይ ሆኖ አግኝቼዋለሁ። በእርግጥ የኢትዮጵያውያኑ ትንሽ ለየት ይላል። ኮከብ ዘቦቱ ዘነብ ብራናው ላይ ማየት ትችላላችሁ። ጅራታማ ኮከብ የሚወጣበትን ያሉ፣ ከዛ ደግሞ አንድ ሴንትራል ፋየር የሆነ መሀል ላይ እሳት ያለበት ዓለምን ይጽፋሉ። ያ ሆኖ ግን ዋና ዋና የሚሏቸው ሸምሻን ፀሐይን፣ 2ኛ ቀመርን፣ 3ኛ አጣርድን ማለትም ሜርኩሪን፣ ቀጥለው ዝሁራ የሚሏትን ቬኑስን፣ ቀጥለው መሪ ብለው ማርስን፣ መሽተሪ ብለው ጁፒተር እና ዙሃል ብለው ሳተርንን። ስለዚህ 7ቱ ነው በኢትዮጵያውያን የሚታወቁት። በባቢሎናውያን 5፣ በግሪኮ ሮማን 7፣ በኢትዮጵያውያንም 7። ሆሄያቶቻችንም ስንመለከት ከሀግዕዝ እስከ ሆሳብ፣ ሀግዕዝ፣ ሁካዕብ፣ ሂሳልስ፣ ሀራብ፣ ሄያምስ፣ ህሳድስ፣ ሆሳብ ስንል 7ቱን ይመግቡ 7ቱ ከዋክብት ይላሉ በብራና ጽሁፎቻቸው ላይ። ከሀ እስከ ሆ ያሉት ፀሐይን፣ ጨረቃን፣ አጣርድን ማለትም ሜርኩሪን፣ ዝሁራን ቬኑስን፣ መሪህን ማርስን፣ መሽተሪን ጁፒተርን፣ ዙሃል ሳተርን። እነዚህን ለመወከል 7 ሆያት አድርገዋል ጥንት ኢትዮጵያውያን። ስለዚህ የፕላኔትን ሲስተምን በፊደሎቻቸው ጭምር ቀደምት ኢትዮጵያውያን ነው ያስቀመጡ። ስለዚህ እንደ ኢትዮጵያውያኑ 7 ናቸው። እንደ ሳይንሱ ደግሞ ምልከታ ከዚህ በመቀጠል እንሄድና ኢትዮጵያ ስለምትባለው ፕላኔት ነግራቸዋለሁ። ክቡራን ተመልካቾቻችን ሀሳብ አስተያየታችሁን ስጡ። እንግዲህ ታምብሳፕ ሁሌ ከኔ ጋራ ሁኑ። ብዙዎቻችሁ እያያችሁ ነው፣ ነገር ግን ላይክ የሚሰጡት አድፍጠው እየተመለከቱ ይመስለኛል። አንሸራሽሩ፣ ተደብቃችሁ አትመልከቱ። ሀሳብ አስተያየታችሁን ላኩልን። እውቀት ከእውቀት ጋር ኑሮ ከእምነት ጋር ኑሮ ከእውነት ጋር ነው። ይልቁኑ ደግሞ ጥበብን የያዙ ጥበብ ማለት ትልቅ ኢትዮጵያ በራሷ ጥበብ ናት ብዬ አስባለሁ። እንግዲህ ጥበብ ልብስ እንደሚባለው ጥበብ ናት በራሷ። እንግዲህ ጥበብ ከብዙ ነገር ይገኛል። ስለዚህ እንድትመረምሩ፣ ተፈጥሮ እንድታደንቁም በዚሁ አጋጣሚ እነግራቸዋለሁ። የሳይንሱ ዓለም ደግሞ ሜርኩሪን፣ ቬኑስን፣ ጁፒተርን፣ ሳተርንን ቆጥሮ ሌሎችን ጨምረዋል። ይሄም ደግሞ በጣም የሚገርም ነው። በተለይ በ1610 ጋሊሊዮ ጋሊሊ ቴሌስኮፕን ፈለሰፈ። ትልቅ እንደ ሳይንሱ እድገት ያመጣው የጋሊሊዮ ጋሊሊ የቴሌስኮፕ ግኝት ነበረ። ግን ቀደምት ኢትዮጵያን በተለይ እነ ላሊበላ ቤተ ገብርኤል ላይ የስነ ህዋ መመልከቻ ክበብ እንደነበረው የሚያሳዩ ብዙ ጥናቶች ወጥተዋል። እነሱን ሌላ ጊዜ ይዤላችሁ እቀርባለሁ። አንድሮሜዳ ላይ ደግሞ በዝርዝር ስለምታገኙት ወደዛ አልመለስም እና በጣም ከመራቃቸው የተነሳ በአይናችን ልናያቸው ማንችላቸውን እነ ዩራኑስን፣ ኔፕቲዩንን በቀላሉ መታየት ጀመሩ። ዩራኑስ ታየ፣ ኔፕቲዩንም የሚባለው ፕላኔት ታየ። እንግዲህ ይሄ ምንድን ነው? ቴሌስኮፕ ሲፈለሰፍ ደግሞ ርቀው ልናያቸው ማንችለው እነዚህ 5ቱ ፕላኔቶችን በቀላሉ በአይናችን ልናያቸው እንችላለን። ግን በአይናችን ልናያቸው ማንችላቸውን በጣም የራቁትን ደግሞ በነዚህ በቴሌስኮፕ አጋዥነት ደግሞ መታየት ተጀመረ ማለት ነው። ስለዚህ በተለይ በ16ኛው ክፍለ ዘመን በ18ኛው ክፍለ ዘመን ዩራኑስ እና ኔፕቲዩን ተጨምረው እንግዲህ የፕላኔቶች ብዛት 8 ፕላኔቶች ሆኑ። በተለይ በ1930 ደግሞ ፕሉቶ ተገኘች። እንግዲህ ዓለም 9 ናት ይል ነበረ ዓለማችን ዓለም 9 ናት ይል ነበረ። ነገር ግን በ2006 አይ ቲንክ በ21ኛው ክፍለ ዘመን ላይ የዓለም አቀፉ ህብረት ፕሉቶ ፕላኔትነትን ደረጃ አታሟላም በማለት እንደገና 8 ሆነዋል ፕላኔቶች ማለት ነው። ስለዚህ ፕሉቶ ይሄን ደረጃ ልታሟላ አትችልም ብሎ የዓለም አቀፍ የአስትሮኖሚ ህብረት እንግዲህ ቆርጦ ፕሉቶን አውጥቷታል ማለት ነው። በፊት ነበረች፣ አሁን ደግሞ ወጥታለች። ስለዚህ ፕሉቶ አትጨመርም አሁን ላለው። እንግዲህ ነገ ደግሞ ምን እንደሚመጣ እናቅም፣ ብቻ የሳይንሱ ዓለም ማሻሻያ ያደርጋል።
8 ፕላኔቶች አሉ። እንግዲህ ይሄ ሊታወቅ ይገባል። ምክንያቱም ለምንድነው ፕሉቶ ያወረዷት? ፕሉቶ ማታሟላው መስፈርት አለ ማለት ነው። አንድ ፕላኔት ፕላኔት ለመባል 3 መስፈርቶችን ቢያንስ ሊያሟላ ይገባል። አንደኛ ፀሐይን የሚዞር መሆን አለበት። ሁለተኛ ደግሞ ስርዓቱን ጠብቆ እንዲቆይ የሚያደርገው በቂ መጠነ ቁስና የስበት ኃይል ያለ ሆኖ በዙሪያው ደግሞ ተከታይ የሆኑ ትንንሽ አካላት የሌሉት ነው ይላል። እነዚህን የሚያሟላ ከሆነ አንድ አካል ፕላኔት ብሎ ሳይንሱ ይወስደዋል። ስለዚህ ፕሉቶ ከዚህ አንጻር ይሄንን ልታሟላ አትችልም። እንግዲህ ከፀሐይ ካላቸው ርቀት አንጻር ከትንሽ ወደ ትልቁ ከሄድን ሜርኩሪን መጀመሪያ ወይም አጣርድን፣ ቬኑስን፣ ዝሁራን፣ ቀጥሎ መሬታችን፣ ቀጥሎ ማርስን፣ ቀጥሎ ጁፒተር፣ ቀጥሎ ሳተር፣ ቀጥሎ ዩራኑስ፣ ቀጥሎ ኔፕቲውንን እናገኛለን ማለት ነው። እንግዲህ ከፀሐይ አንጻር ከትንሽ ወደ ትልቅ ስንሄድ ማለት ነው። ክቡራን ተመልካቾቻችን፣ እና እነዚህ ፕላኔቶች አንድ የሚያደርግና የሚያመሳስል ባህሪ እንዳላቸው ጥናቶች ይጠቁማሉ። አንዳንዶቹ ደግሞ ፍጹም የተለየ ተፈጥሮ አላቸው። ለምሳሌ ጁፒተር በጣም ይገርማችሁ ማዕበል ነክ ከባድ አውሎ ነፋስ አለው። ቬኑስ ደግሞ ከሰልፈሪክ አሲድ የተሰራ በጣም አሲዳማ ከባቢ አየር አላት። እንግዲህ በስክሪኑ ላይ እንደምትመለከቱት ይሄ በጣም ይገርማል። ማርስ ደግሞ ገንፍሎ በወጣ በጣም እሳተ ገሞራ ምክንያት የዓለማችን ታላቁን የኤቨረስት ተራራ 3 እጥፍ ከፍታ ያለው ተራራ ማርስ ላይ አለ። ይሄ በጣም አስገራሚ ነው። ሌላው ደግሞ እንደ ሳይንስ ጥናት ሜርኩሪ፣ ቬኑስ፣ መሬት፣ ማርስ በቃ በሰማያዊ አካል ግጭት ምክንያት የተፈጠሩ ጉድጓዶች አሏቸው ይላል። ጁፒተር፣ ሳተርን፣ ኡራኑስ፣ ኔፕቲዩን ደግሞ በዙሪያቸው ቀለበት አላቸው ወይም በቀላሉ ልናይ እንችላለን። አንድ ቴሌስኮፕ ቤታችሁ ቢኖራችሁ ወደ ሳተርን ብትሄዱ ልክ ስዕሉ ላይ እንደምታዩት ራሱ በጣም ደስ የሚል ቀለበት አላት እና ይሄንን ሳይንሱ ይጽፋል። አንዳንዶቹ ደግሞ ውጫዊ አካላቸው ልክ እንደ መሬት አለት በጣም አለታማ ነው፣ ሮክ አለው። ውጫዊ አካላቸው ደግሞ በረዶ ወይም አይስ እና ፈሳሽ ይበዛዋል ስክሪኑ ላይ እንደምትመለከቱት እና እዚህ ላይ ደግሞ ሮክ ምናምን ወይም አለት ስንል ሲሊከን እና ኦክሲጅን በብዛት ያለበት በተለይ ሲሊከን ዳይኦክሳይድ የተባለ ውህድን የሰራ መሆኑን ማወቅ አለባችሁ። በተጨማሪም እንደ አልሙኒየም፣ ማግኒዥየም፣ ሰልፈር ወይም ድኝ የብረት ማዕድንን የያዘ ነው። በረዶ ሲባል ደግሞ የውሃ በረዶ፣ በረዶ የሰራ በተለይ ካርቦን ዳይኦክሳይድ፣ ሚቴን፣ አሞኒያ የመሳሰሉትን የያዘ ነው። ስለዚህ ይህንንም በደንብ አድርገን ማወቅ ይገባል። ለምሳሌ የመጠነ ቁሳቸው፣ እፍጋታቸው፣ ዳያሜትር ወይም ግማዘንጋቸው መለያየት በተለየ መልኩ ፕላኔቶች እንድናይ ያደርገናል። በተለይ ከፀሐይ ካላቸው ደግሞ ርቀት አንጻር ከባህሪያቸው፣ ፊዚካዊ ባህሪያቸው፣ መጠነ ቁሳቸው፣ ዳያሜትራቸው፣ እፍጋታቸው ለሁለት ልንከፍታቸው እንችላለን። ፕላኔቶችን ለሁለት ይከፈላሉ። ውስጣዊ ፕላኔት የምንላቸው አሉ፣ ወይም ኢነር ፕላኔት ውስጣዊ ፕላኔት የምንላቸው አሉ። በተለይ መሬትን የመሰሉ ናቸው፣ ቴሬስትሪያልስ ናቸው። ሌሎቹ ደግሞ ውጫዊ ወይም አውተር የሚባሉ ፕላኔቶች አሉ። በተለይ ጆቪያን ፕላኔት የሚባሉ ጁፒተርን የመሰሉ ናቸው። ይሄ በጣም ሊታወቅ ይገባል። ለፀሐይ የሚቀርቡ ከመሬት ላይ የሚቀራረብ ተፈጥሮ ያላቸው የሚባሉት ከፕላኔቶች መካከል ለምሳሌ ሜርኩሪ፣ ቬኑስ፣ መሬት፣ ማርስ ውስጣዊ ፕላኔቶች ይባላሉ፣ ወይም ቴርስቴሪያል ፕላኔቶች ነው የሚባሉት። ከጁፒተር ጋር ደግሞ ተቀራራቢ ተፈጥሮ ያላቸው ቀሪዎቹ 4 ፕላኔት ለምሳሌ ጁፒተር፣ ሳተርን፣ ኡራኑስ፣ ኔፕቲዩን ደግሞ ውጫዊ ወይም ጆቪያን ፕላኔት በመባል ይታወቃሉ። ክቡራን ተመልካቾቻችን፣ ውጫዊ ፕላኔት ወይም ጆቪያን ፕላኔት በመባል ይታወቃሉ። እነዚህ የውስጣዊ ፕላኔቶች አንድ የሚያደርጋቸው ቅድም የጠቀስኳቸው 4ቱም ለፀሐይ በጣም የቀረቡ ናቸው። ሜርኩሪን አጣርድ ማለት ነው፣ ዝሁራ ወይም ቬኑስ ማለት ነው፣ መሬታችንና ማርስ ወይም መሪ ለፀሐይ በጣም የቀረቡ መሆናቸው፣ መጠናቸው ደግሞ ትንንሽ መሆኑ፣ እፍጋታቸው ደግሞ ትልቅ መሆኑ፣ ውስጣዊ አካላቸው ደግሞ ከባድ ከሚባሉ ንጥረ ነገሮች ማለትም ብረት፣ ኦክሲጅን፣ ሲሊከን፣ ማግኒዚየም፣ ኒኬል እና ሰልፈር የተሰራ መሆኑ እነዚህ ልዩ ያደርጋቸዋል። ክቡራን ተመልካቾቻችን፣ ስለዚህ እነዚህን ሁሉ ፕላኔቶች በአግባቡ መረዳት ማወቅ ያስፈልጋል የሚል ሀሳብ አስተያየቴን በመስጠት ብዙዎቻችሁም ስለ ኢትዮጵያ ፕላኔት ንገረን እያላችሁ ነው። ብዙ ጥያቄዎች ስለዚህ ፕላኔት ቀርበውልኝ ነበረ እና ያንን ሁሉ መልስ ለመስጠት ነው ይህን ፕሮግራም ያዘጋጀሁት፣ ምክንያቱም ብዙዎቻችን ማወቅ ስላለብን ነው። እንግዲህ በኮንስታሌሽን ደረጃ ኢትዮጵያ በሶስት ህብረተ ከዋክብት ተወክላለች ማለት ነው። ይህን የምታውቁት ነው።
አንድሮሜዳ ኢትዮጵያን ወክላ በጠፈር መዘርዝር ካታሎግ ውስጥ አለች። ካሲዮፒያ ንግስታችን ኢትዮጵያን ወክላ በጠፈር መዘርዝር ውስጥ አለች። ከአክናው ሳባና ከነክቲ ካልንሶ በመቀጠል 19 ዓመት ኢትዮጵያን የመረራች ናት። ሴፌውስ አለ፣ ንጉስ ሴፌውስ የካሲዮፒያ ባለቤት፣ እሱም በጠፈር መዘርዝር ውስጥ። ሶስቱም ኪንግ ኦፍ ኢትዮጵያ፣ ኩዊን ኦፍ ኢትዮጵያ፣ ፕሪንሰስ ኦፍ ኢትዮጵያ በማለት ኢትዮጵያን ወክለው በ88ቱ ብርሃተ ከዋክብት ውስጥ ስማችንን በክብር መዝገብ ውስጥ አጽፈውልናል። ለዚህም ታላቅ ክብራችንን ምንቸራቸው ይሆናል። የዚህ ዘመን ትውልዶች ውለታ አንረሳም ብለን እናስባለን። ሌላ ከኢትዮጵያ ታሪክ ጋር የተያያዙ ኢትዮጵያን ቡል የሚባለው ታውረስ፣ እነ ኦራዮን፣ እነ ሲሪየስ የአባይ ኮከብን ማንሳት እንችላለን። ሴተስ ዘ ኢትዮጵያን ሲሞንስተር ያሉት እነ ፕሊኒ ማንሳት እንችላለን። የኢትዮጵያ በራሪ ፈረስ ዊንግድ ፎርስስ ፍሮም ኢትዮጵያ ብለው የጠቀሱት እሱንም መጥቀስ እንችላለን፣ ፔጋሰስን። ነገር ግን እነሱን ሁሉ እናቆይና አሁን ግን ዛሬ የምንነጋገረው ስለ ፕላኔት ነው። በተለይ ስለ ማይነር ፕላኔት ንዑሳን ፕላኔቶች ነው ማነሳላችሁ። በንዑሳን ፕላኔቶች ውስጥ ኢትዮጵያ ተወክላለች፣ እንደገና ሌላ ተወክላለች፣ እንደገና ሌላ ተወክላለች። ይሄ ደግሞ በጣም አስደሳች ነገር ነው የምነግራችሁ ክቡራን ተመልካቾቻችን። እንግዲህ ንዑሳን ፕላኔቶች የሚባሉት በስርዓተ ፀሐያችን ውስጥ ያሉ ፀሐይን የሚዞሩ ታናናሽ አካላት ናቸው። ከስምንቱ ፕላኔቶች ማለትም ከሜርኩሪ፣ ከቬኑስ፣ ከእርዝ፣ ከመሬታችን፣ ከማርስ፣ ከጁፒተር፣ ከሳተር፣ ከኔፕቲን፣ ከኡራኑስ፣ ከኔፕቲን ያነሱ ከሜቴዎራይዶች የበለጡ ናቸው። እነዚህ ንዑሳን ፕላኔቶች በማለት ማይነር ፕላኔትስ በማለት ሳይንሱ የሚያውቃቸው እንግዲህ አስትሮይዶችንም ይጨምራሉ፣ የሩቅ አካላትንም ይጨምራሉ። ድንክ ድዋርፍ ፕላኔቶች የሚባሉትን ድንክ ፕላኔቶችም ጨምረው የያዙ ናቸው እንግዲህ እነዚህ ፕላኔቶች። ነገር ግን ኮሜቶችን ወይም ኮከብ ዘቦቱ ዘነብ የሚባሉትን ጅራታማ ኮከቦችን ግን አይጨምርም። ግን አስትሮይዶችን ይጨምራል፣ ሩቅ አካላትን ይጨምር ይችላል። ድንክ ድዋርፍ ፕላኔቶችን ሁሉ ሊጨምር እንደሚችል ግን ማወቅ አለበት። ክቡራን ተመልካቾቻችን ሀሳብ አስተያየታችሁን እያየው ነው። በተለይ ኢትዮጵያ የምትባለው በኢትዮጵያ ስም የተሰየመችው ፕላኔት መቼ እንደሆነ ጭምር ነው። ከንዑሳን ፕላኔት ውስጥ አንዷ ናት። እሷን እነግራቸዋለን። ክቡራን ተመልካቾቻችን በእጅጉ ደስ እንደሚላቸው አምናለሁ። በተለይ በባህር ማዶ ይህም መርሃ ግብር የምትከታተሉ ውድ ኢትዮጵያውያን ሀሳብ አስተያየታችሁን እያየው ነው። በጣም ይገርማል። እኔም እንግዲህ ውሃይን ጎንጨት እያልኩ ነው። ቡና ካለ ቡናችሁን ወይም ሻያችሁን ወይም ቆላችሁን እየቆረጨማችሁ ሻያችሁን እየጠጣችሁ መከታተል አለባችሁ። ሁልጊዜ ስትረስ ጭንቀት ውስጥ አትግቡ፣ ፈታ ብላችሁ። እውቀት ብዙ ጊዜ ጭንቀት አይወድም፣ አንዳንዴም መረጋጋት ያስፈልጋል። ስለዚህ ሪላክስ አድርጋችሁ እውቀቱን ቅሰሙ። አሁን እውቀት በየቤታችን እየመጣ ነው፣ በየኢንተርኔታችን እየመጣ ነው። በጣም ያስደስት ነው ብዬ አስባለሁ። ስለዚህ ተፈጥሮን በማየት ተፈጥሮን በመመርመር እንድትራቀቁ፣ በተለይ ጥበብን ገንዘብ እንድታደርጉ ሁልጊዜ ምክሬም ሀሳቤ ማስተያየቴ ነው። ከሁሉ በላይ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነውና በፈሪሃ እግዚአብሔር ሆናችሁ ጥበባችሁ እንድታካሂዱ ሀሳብ አስተያየትን በመስጠት ስለ ንዑሳን ፕላኔት እነግራቸዋለሁ። ኢትዮጵያን ውስጥ እናገኛለን። ይሄ በጣም ያስደስታል። ሀገሬን ከመውደድ የተነሳ በጣም ያስደስተኝ አንዱ ሳይንሳዊ ነገር ነው። እንግዲህ በማርስና በጁፒተር መዋሮች መካከል ያለ ቦታ አለ። ይሄ ቦታ ደግሞ በስርዓተ ፀሐይ ውስጥ በብዛት የአስትሮይድ ክምችት የሚገኝበት ቦታ ነው። የአስትሮይድ ቀበቶ ይባላል፣ ወይም አስትሮይድ ቤልት ይባላል። እንግዲህ ስክሪኑ ላይ የምታዩት ነው። ክቡራን ተመልካቾቻችን ሌሎች አስትሮይድ ካሉባቸው ቦታዎች ለመለየት አንዳንዴ ደግሞ ሜን አስትሮይድ ቤልት ወይም ዋናው አስትሮይድ ቀበቶ ይለዋል የሳይንሱ ስያሜ። እና የስነ ፈለክ ተመራማሪዎች እንግዲህ በዚህ ክልል ውስጥ በጣም አለቶች፣ ድንጋዮች፣ ራሱን የቻለ ፕላኔት መስራት ያልቻሉ ስብርባሪዎች እንዳሉ ጥናቶች በደንብ አሳይተዋል። በጣም ኃይለኛ ኃይለኛ አለቶች አሉና በጣም መሬታችንን ስተው በተለያየ ጊዜ ያልፋሉ እና ይሄንንም ማወቅ ያስፈልጋል። እንግዲህ የአስትሮይድ ቀበቶ ከፀሐይ ከ2.2 እስከ 3.2 አስትሮኖሚካል አሃድ ወይም አስትሮኖሚካል ዩኒት ባለው ርቀት ውስጥ የሚገኝ ነው። እንደምታዩት ተመልካቾቻችን እንግዲህ አንድ አስትሮኖሚካል አሃድ ስፋት ይዟል እንደማለት ይቻላል። እንግዲህ እድሜው ከፀሐይና ከስርዓተ ፀሐይ አካል ከሆኑት ፕላኔቶች ጋር የሚተካከል ነው ተፈጥሮ ስለሆነ። አብዛኛውን ጊዜ ግን በአስትሮይድ ቀበቶ ውስጥ በሚሊየን የሚቆጠሩ አስትሮይዶች ነው ያሉት። በጣም አብዛኞቹ ከአለትና ድንጋይ የተሰሩ ናቸው እና እነዚህ ሁሉ ሚሊየን አለቶች ቢወድቁ እንኳ አይደለም አንዱ ቢወድቅ ምን ያህል መሬትን ሊጎዳ እንደሚችል እናውቃለን። ግን የጁፒተር መኖር ደግሞ በዚህ ጥቅሙ ስበት አድርገው እዛ ላይ ይከሰከሳሉ።
መሬታችን ግን እኔ አልፋለሁ። ይሄ በጣም እንደ የተፈጠረው በጣም አስደናቂ አንዱ እንቺም እግዚአብሔርን ስራ ማደንቅበት ነው። በተለይ ደግሞ እነዚህ አስትሮይዶች ሲታዩ በቴሌስኮፕ ስለሚታዩ በቀላሉ ማረጋገጥ ይቻላል። እና በዚህ ክልል ውስጥ የአዋራሿ መጠን ካላቸው ጀምሮ ትልልቅ አካላት ይገኙበታል። አሁን ምነግራችሁ ግን ወደ ኢትዮጵያ ስመጣ ነው። ንዑስ ፕላኔቶች ወይም ሚኒ ፕላኔትስ ወይም ፕላኔቶይድስ ወይም አስትሮይድ ብለው የሚጠሯቸዋል። እነዚህን አካላት ብዙ ስያሜ እንዳላቸው ተመልካቾቻችን በደንብ አድርጋችሁ ማወቅ ይገባቸዋል የሚል እምነት አለኝ። እና አሁን ምነግራችሁ ኢትዮጵያ ስለምትባለው ፕላኔት ነው። እና የዓለም አቀፉ አስትሮኖሚ ህብረት አንድን ሰማያዊ አካል ፕላኔት ብሎ ለማውራት ሶስት መስፈርቶች ማሟላት እንዳለበት ቅድም ነግሬያቸዋለሁ። በተመሳሳይ ደግሞ አንድን ሰማያዊ አካል ድንክ ፕላኔት ብሎ ለመሰየም ሶስት ነጥቦች ማሟላት እንዳለበት መስፈርቱ አስቀምጧል። ሶስት መስፈርቶቹን ሲያሟሉ ነው ድዋርፍ ፕላኔትስ ወይም ድንክ ፕላኔትስ፣ ሚኒ ፕላኔት የሚለው ስያሜ የሚሰጣቸው። አንደኛው በፀሐይ ዙሪያ የሚዞር መሆን አለበት። ሁለተኛ በቂ መጠነቁስ ያለው፣ ይህ መጠነቁስ ደግሞ በቂ ስበት እንዲኖረው በማድረግ አካሉ ከሉል ወይም ስፌር ጋር የሚቀራረብ ቅርጽ እንዲኖረው የሚያደርግ ሁለተኛው መስፈርት ነው። ሶስተኛ ደግሞ በምህዋሩ ላይ ያሉ ሌሎች አካላትን ያላስወገደ የሚል ነው። ያላስወገደ የቅድሙ ግን ያስወገደ፣ ይሄ ያላስወገደ የሚል ነው። በዚህ ልዩነቱን በደንብ ማየት አለባቸው ቁርአን ተመልካቾቻችን። ስለዚህ እነዚህን ሶስት ነጥቦች ካሟላ አንድ ሰማያዊ አካል በፀሐይ ዙሪያ የሚዞር አካል ድንክ ፕላኔት ተብሎ ሊጠራ ይችላል፣ ድዋርፍ ፕላኔት ተብሎ ይጠራል። ይህንንም በዝርዝር አንድሮሜዳ ላይ ተጽፏል። እዛ ላይ ጋር አሁን የምነግራችሁ ግን አንድሮሜዳ ላይ ያልጻፍ ነው ኢትዮጵያ ስለምትባለው ስለዚች ፕላኔት ነው። ክቡራን ተመልካቾቻችን እንግዲህ በደንብ ለማስረዳት ያህል ይህ ሰማያዊ አካል ፕላኔት እንዳንለው መጠኑ ያነሰ ነው፣ ጨረቃ እንዳይባል ከጨረቃ ደግሞ የተለቀ ነው። ስለዚህ በተጨማሪም እነዚህ ፕላኔቶች በዙሪያቸው ወይም በመኋራቸው ላይ ቀርተው የነበሩት ትንንሽ አካላት ባላቸው ከፍተኛ ስበት እንዲጋጯቸው በማድረግ የራሳቸው አካል እንዲሆኑ በማድረግ በተለይ ስበትን በማዛባት ወይም የመኋርንበት ወይም ኦርቢታር የመኋርንበታቸውን በመፍጠር እንዳይጋጯቸው አድርገዋል ነው የሚለው ሳይንሱ። ስለዚህ ድንክ ፕላኔቶች በቂ መጠነቁስ ወይም ስበት የላቸውም። ስለዚህ በዚህ መስፈርት መሰረት ያው የዓለም አቀፉ አስትሮኖሚ ህብረት የተወሰኑትን አካላት በተለይ እንደ ጎርጎሮሳዊ ዘመን ቀመር 2006 ላይ ይመስለኛል፣ 2006 ላይ ድንክ ፕላኔቶች ናቸው ብሎ አጽድቋል። በአጠቃላይ በ2008 ዓመተ ምህረት ላይ አምስት የስርዓተ ፀሐይ አካላትን ድንክ ፕላኔት ብሎ አጽድቋል። እነዚህም ያው ሴረስ የምታውቋት ነው፣ ፑሉቶ የምናውቃት ነው ከፕላኔቷ ተወግዳ አሁን ድንክ ፕላኔት የተባለችው ናት። ኤሪስ ነው፣ ሌላኛው ሃውሚያ ነው፣ ሌላው ሜኪማክ ነው። እና ሜክሜክ፣ ሃውሚያ፣ ኤሪስ፣ ፑሉቶ፣ ሴረስ ስክሪኑ ላይ የምትመለከቷቸው እንግዲህ እነዚህ ድንክ ፕላኔት ብሎ 2008 እንደ ጎርጎሮሳዊ ዘመን ቀመር የሳይንሱ ማህበረሰብ አጽድቋታል። እና ድንክ ፕላኔቶች የሚለው ቃል ጥቅም ላይ የዋለው 2006 ዓመተ ምህረት ላይ ነው። በተለይ ከኔፕቲውን ቀጥሎ ባለው ሰፊ ስርዓተ ፀሐይ አካል ውስጥ ፕሉቶን የሚመጣጠኑ አካላት ያው በተደረገው ሰፊ ምርምር ተገኙ። ሶስቱም ከዚህ በፊት ለፕላኔት መስፈርትነት ጥቅም ለዋሉ ህጎች ላይ ስራ በዋሉበት ጊዜ ነው። ሌላው ከአምስቱ ድንክ ፕላኔቶች በተጨማሪ ከ40 እስከ 50 የሚደርሱ ድንክ ፕላኔቶች ሊኖሩ ነው እንደሚችሉ ነው ሳይንሱ ያረጋገጠው። በተለይ ኪፐር ቤልት የምንለው ወይም የኪፐር ቀበቶ በሙሉ ቢዳሰስ ቁጥራቸው 200 ይደርሳል። ከኪፐር ክልል ውጭ ደግሞ ቢወሰድ እስከ 10,000 የሚደርሱ ድንክ ፕላኔቶች አሉ። 10,000 10,000 የሚደርሱ ድንክ ፕላኔቶች አሉ። እንግዲህ ይሄ መታወቅ አለበት። ስለዚህ ድንክ ፕላኔት ለመባል መስፈርቱ ምንድን ነው? 2006 የ2008 ላይ እስካሁን ያለውን ሳይንሳዊ ነገሮችን አይተናል። አሁን ወደ ኢትዮጵያ ወደምትባለው ፕላኔት ነው ክቡራን ተመልካቾቻችን የምንገሰግሰው። እንግዲህ ዓለም አቀፍ የአስትሮኖሚ ህብረት ሳይንቲስቶች ሁሌ ምርመራ ያደርጋሉ፣ እረፍት የላቸውም። 24/7 ቴሌስኮፖቹ፣ ሳተላይቶቹ ስራ ላይ ናቸው። ምድር ላይ ያሉትም ሳይንቲስቶች እነዛን የመከታተል የመመርመር ስራ ላይ መሆናቸውን ሳንረሳ ማለት ነው ክቡራን ተመልካቾቻችን። እንግዲህ በግኝታቸው መሰረት በየጊዜው ንዑሳን ፕላኔቶችን፣ ማይነር ፕላኔቶችን ይፋ ያደርጋሉ። ባገኙት ልክ ማለት ነው ይፋ ያደርጋሉ። ይህም ፕላኔት ሳያዩ መሳሪያው ነው፣ በደንብ ያያቸዋል። በብዙ ማስረጃ በትክክል ሲረጋገጥ ያው ስም ወጥቶ ይመዘገባል ማለት ነው። እሱን ወደኋላ መለስበታለሁ እና በሰኔ 2013 ወይም አሁን ባለንበት አሁን ሪሰንት ያለውን መረጃ ልንገራቸው ወደኋላ ከመሄድ። አሁን ሰኔ ወር ላይ ነን፣ ይህን መርሃ ግብር ሰኔ 21 ላይ ነን ዛሬ። እንግዲህ በሰኔ 2013 እንደ ኢትዮጵያ ዘመን ቀመር ወይም ደግሞ በምዕራባውያን
ጁን 2021 ላይ ያለውን መረጃ በነግራችሁ እስካሁን ወደ 1,092,846 ምልከታዎች ተደርገዋል። በጣም ብዙ ምርምር ነው የተደረገው። 1,092,846 ምልከታዎች ተደርገው 567,132 የተቆጠሩ ንዑሳን ፕላኔቶች የሳይንሱ ዓለም አግኝቷል። እንግዲህ 2 ትሪሊየን የሚሆን ጋላክሲ ነው ያለው። እንግዲህ ንዑሳን ፕላኔቶች አሁን የሰኔውን ነው የምነግራችሁ፣ ሐምሌ ሌላ ሊገኝ ይችላል፣ ነሐሴ። አሁን ግን አሁን ያለውን የሰኔውን ነው መረጃ የምነግራችሁ። በአጠቃላይ ከተደረጉ ከእነዚህ ብዙዎች ምልከታዎች ውስጥ እንግዲህ የተጣሩ የታወቁ ወደ 567,132 ንዑሳን ፕላኔቶች ተገኝተዋል። ንዑሳን ፕላኔት ምን እንደሆነ ቅድም ነግሬያቸዋለሁ፣ ወደኋላ አልመለስም እና ቢያንስ እንግዲህ 567,132 ነው የተገኙት። ይሄ በጣም አስገራሚ ነው። እንግዲህ ከነዚህ ውስጥ ለሀገራችን ለኢትዮጵያ የተሰጠ አንድ ንዑስ ፕላኔት አለ። እሱ ነው የምነግራቸው። የማይነር ፕላኔት ኢትዮጵያ ተብሎ ነው ስያሜ የተሰጠ። ይሄ በጣም ደስ ከሚያሰኘኝ ነገር አንዱ ነው። በተለይ ይሄ ንዑስ ፕላኔትን የተገኘው በ1937 በተደረገ ምርምር ነው። በተለይ መዝገቡ ምንድን ነው የሚለው 1432 ኢትዮጵያ። በተለይ ቁጥር 10 ይሄ ትልቅ በጣም ትልቅ ጽሑፍ አለ፣ ወደ ብዙ ሺህ ገጽ የያዘ ነው። እያንዳንዱን ንዑስ ፕላኔት መዝግበዋል። መቼ እንደተገኘ፣ የት ቦታ እንደተገኘ፣ ቦታ እንዳለ፣ ወርዱ፣ ቁመቱ ወዘተርፈ ያለው ዳያሜትሩ፣ ግማዝን ሁሉ ተለክቷል። እንግዲህ መጽሐፉ አለኝ መረጃው። ከዛ ውስጥ የኢትዮጵያን በኢትዮጵያ ስም የተሰየመውን ንዑስ ፕላኔት የምታገኙት 1432 ተራ ቁጥር ላይ ነው። ክቡራን ተመልካቾቻችን ምናልባት ይሄ መዝገብ ያላችሁ ሰዎች ወይም የሳይንሱ መጽሐፍ ያላችሁ ካላችሁ 1432 ላይ ነው የምታገኙት። እና 1432 ኢትዮጵያ 1430 ኢትዮጵያ በመባል ይታወቃል። ይሄ እንግዲህ በ1937 ነው የተገኘው። 1937 ፒጂ የሚልም አንድ ተቀምጦለታል። ይህንን ያገኘው በተለይ ሲ ጃክሰን ነው። ጆሃንስበርግ ላይ በነበረው ትልቅ ምርምር ለው ኦገስት መጀመሪያ ላይ ኦገስት 1 ላይ በተለይ በ1937 ይሄንን ንዑስ ፕላኔት አገኘ። ፕላኔቱ ደግሞ ኢትዮጵያ ተብሎ እንዲሰየም ተደረገ። እና እስሩ ላይ ክቡራን ተመልካቾቻችን እንደምታዩት ምን ይላል? ኤንሸንት ኔም ኦፍ አቢሲኒያ ስቲል ኮልድ ዘ ኢምፓየር ኦፍ ኢትዮጵያ እስካሁን ድረስ የኢትዮጵያ ስርወ መንግስት ተብሎ የሚጠራ የጥንት ስሙ አቢሲኒያ የተባለ በመባል ይሄን ንዑስ ፕላኔት የሳይንሱ ዓለም ኢትዮጵያ ብሎ በ1937 ላይ መዝግቦታል። በ1432 ተራ ቁጥር ላይ ይገኛል። እንግዲህ ዳያሜትሩ ወደ 7.1 ኪሎ ሜትር የሚገመት ነው። 7.1 ኪሎ ሜትር የሚገመት ነው ይሄ ንዑስ ፕላኔት። ስለዚህ ኢትዮጵያ በሚል ስያሜ የሳይንሱ ዓለም ያውቀዋል፣ ይመረምረዋል። ዛሬ ድረስ ይሄ ንዑስ ፕላኔት ይጠና ቢባል ኢትዮጵያ ንዑስ ፕላኔት ተብሎ ነው የሳይንሱ ዓለም የሚያውቀው። እና በተለይ ኤንሸንት ኔም ኦፍ አቢሲኒያ ስቲል ኮል ዘ ኢምፓየር ኦፍ ኢትዮጵያ ብሎ ሳይንሱ አቢሲኒያነታችንን ስያሜያችንን የኢትዮጵያ ስርወ መንግስት ብሎ በክብር ነው እስካሁን ድረስ የሚጠቀመው። ስለዚህ በንዑስ ፕላኔት ደረጃ ኢትዮጵያ አንድ ተወክላለች። ሌሎች ሀገራትም የተወከሉ አሉ። እኔ ግን አይመለከተኝም፣ እንደ ኢትዮጵያዊነቴ ስለ ኢትዮጵያ ነው ላወራ የምችለው። ስለዚህ ክቡራን ተመልካቾቻችን በኮንስታሌሽን ደረጃ አንድሮሜዳ አለችን፣ ካሲዮፒያ አለችን፣ ሴፌዎስ አለችን። የሳይንሱ ዓለም የመዘገበው የሚያውቀው ያረጋገጠው በፕላኔት በንዑስ ፕላኔት ደረጃ አንድ አለን። ይሄ በጣም የሚያስደስት እንደው በእውነት ስንሰማም በጣም በእውነት ክብራችን በዚህ ደረጃ በመላው ዓለም የሚታወቅ መሆኑን ሳይ እጅግ በጣም ደስ ይለኛል። ሌላው በጣም የሚያስደስተው እኔ በህይወት ዘመኔ ማለት ሁላችንም ተወልደናል፣ አድገናል፣ እዚህ ደርሰናል፣ በጎ ነገር እንዳቅማችን ሁላችንም ሞክረናል። ነገር ግን በህይወቴ ካየኋቸው ከተደሰትኩባቸው ከምደሰትባቸው ነገሮች አንዱ ራሴ እኔ ራሴ ተሳታፊ የሆንኩበት አንድ ስራ ደግሞ በእኔ ዘመን በዚህ ዘመን መሰራቱ በበለጠ ደግሞ የሚያኮራኝ አንድ እውነት ነው። ይህም ደግሞ ኤክሶፕላኔት ራሱ ደግሞ በኤክሶፕላኔት ደረጃ ኢትዮጵያ በቅርብ በዘመናችን መወከሏ ደግሞ በጣም ያስደስተኛል። እንደምታውቁት 2011 ዓመተ ምህረት ወይም እንደ ጎርጎሮሳዊ የዘመን ቀመር 2019 ከሁለት ዓመት በፊት ማለት ነው የዓለም አቀፉ የአስትሮኖሚ ህብረት አይኤዩ መቶኛ ዓመቱን ሲያከብር ነው ለኢትዮጵያ ትልቅ እድል የሰጠው። መቶኛ ዓመት ማለት ትልቅ ነገር ነው። በቃ የጥንት ታሪካችን እንድናስብ ወደፊት እንድንገሰግስ
በጥበብ እንድንላቀቅ ከምድር ሳቢ ወጥተን ሰማዩንም ማንጋጠጥ እንዳባቶቻችን እንዳያቶቻችን እንደቅድማያቶቻችን እንድንሄድ ትልቅ አደራ ነበር የሰጠን። አደራውም በአግባቡ ተወጥተን እያየን ነው። እውነት ነው። በዚህ አልጠራጠርም። በዚህ በጣም በጣም እኔ ትልቅ ክብር አለ ለእናንተ። ምክንያቱም ለምሳሌ ፉልሙን ሙሉ ጨረቃ የግንቦት ጨረቃ ወደ 800 በላይ ጨረቃዎች ነው ፎቶ አንስታችሁ በፌስቡክ ላይ የላካችሁልኝ። አሁን ደግሞ የሰኔዋን በጣም ያቺ የምታምረዋን ፉልሙን ወደ ብዙ ከየዓለማቱ ነው ፎቶ ያነሳችሁልኝ። ስለዚህ ዓለም አቀፉ አስትሮኖሚ ህብረት ወይም ሰማዩን እንዳያቶቻችሁ ተመልከቱ ያለውን ነገር በአግባቡ ተወጥተናል ማለት ነው። እየተወጣን ነው። እዚህ ክብር አለ ለዚህ ዩቲዩብ ገጽ ተከታታዮቻችን ለሁሉችሁም ማለት ነው። እና ትልቅ እድል ነበረ ለኢትዮጵያ የሰጠው። እንግዲህ ይህ አይዩ የሰጠን እድል ምንድን ነበረ? የአንድ ኮከብና የኤክሶ ፕላኔት ስያሜን ኢትዮጵያውያን ያውጡ የሚል ነው። በእውነት እድሉን የሰጠው ይሄ እድል ለሁሉም ይሰጣል። አፍሪካ ሀገሮች የተሰጣቸዋል፣ አያስደንቅም። የእኛ ግን የሚያስደንቀው ምንድን ነው? ወይም ይሄ ኤክሶፕላኔትና የኮከብ የተገኙት ምን ውስጥ ነው? ነው አንድሮሜዳ ህብረ ኮከብ ውስጥ ነው። እና በጣም የሚያስደስተው አጋጣሚ ይሄ ነው። እንግዲህ የዓለም አቀፉ የአስትሮኖሚ ህብረት አደራውን ሲሰጥ ይሄን ሁሉ ጥንታዊ ታሪካችንን ያውቃል። እነዚህን በንዑስ ፕላኔት ደረጃ ኢትዮጵያ መሰየሟን የራሱ ነው የሚያውቀው። አንድሮሜዳ፣ ካሲዮፒያ፣ ሴፊዮስ የኢትዮጵያ ጥንታዊ ፍልስፍናቸው ምርምራቸውን እስከ ግብፅ ድረስ አስተማሪ እንደነበሩ ኢትዮጵያውያን፣ ይሄ በመላው ዓለም የሚታወቅ እውነት ነው። ስለዚህ በተለይ ይሄ ጥንታዊ የኢትዮጵያ ስነፈለክ ስልጣኔያችን የሚያስረዳ አንድሮሜዳ የኢትዮጵያ ልዕልት መሆኗን በመላው ዓለም የሚታወቅ በመሆኑ በእሷ ህብረ ኮከብ ውስጥ የተገኘውን ኮከብና የኤክሶ ፕላኔቶችን ሰይሙ ብሎ ነበረ። በእውነት ይህን ትልቅ እድል የሰጠው። ይህ ብቻ አይደለም። በዚህ 15 ዓመቱ ሰፊ የስነ ፈለክ ስራ ተሰርቷል። እንደ ኢትዮጵያ የኢትዮጵያ ስፔስ ሳይንስ ኤንድ ቴክኖሎጂ ኢንስቲትዩት ትልቅ ስራ ሰርቷል፣ ክብር ይገባዋል። ኢትዮጵያ ስፔስ ሳይንስ ሶሳይቲ ትልቅ ስራ ሰርቷል፣ ክብር ይገባዋል። አንድሮሜዳ እንደ አንድሮሜዳ ትልቅ ስራ፣ እኔና ዶክተር ጌትነት ፈለቀ አቅማችንን ተወጥተናል። በዚህም ደስተኞች ነን፣ ሀገራችን በማገልገላችን። ይሄ በጣም ተራማጅ የሆነ ወደ ጥንት ስልጣኔያችን ሊመልስ የሚችል ትልቅ ስራዎች እየተሰሩ ስለሆነ በተለይ ዓለም አቀፍ የአስትሮኖሚ ህብረት ይሄንንም ነገር መዳሰሱ ማየቱ ማወቁ የታወቀ ነው። በአንድ ሰማይ ስር ስለሆንን መረጃው አለ። ሁለተኛው ደግሞ በአንድሮሜዳ ህብረ ኮከብ ውስጥ እነዚህ ኤክሶፕላኔት ኮከብ መገኘታቸው ደግሞ የበለጠ ወደ ጥንት ርቃቂያችሁ ተመለሱ ነው። ተራቀቁ፣ ተፈላሰፉ፣ ተራ ነገር ተው፣ አይመጥናችሁም ነው እንግዲህ ኢትዮጵያን አይመጥንም። የተራ ነገር ሊመጥናት አይችልም። መንፈሳዊ ልዕልና እና ጥበብ ነው ኢትዮጵያን ሊመጥናት የሚችል። ወደፊት ግን ኢትዮጵያውያን ጥበበኞች ብቻ የሚረማመዱባት ታላቅ ሀገር እንደምትሆን ሙሉ ተስፋ አለኝ። የወሬ የነገር የጥላቻ ነገር በጣም እድሜ የለውም። በጣም ጥቂት ጊዜ ነው፣ ጥቂት ጊዜ ነው። ሀሜት ነገር እኔ እንጃ፣ ብዙ እድሜ ላይኖረው ይችላል። ከዚህ በኋላ የመላቀቅ ወደ መላቀቅ ወደ ጥበብ ዘመን ነው ልንሸጋገር የምንችለው። ክቡራን ተመልካቾቻችን፣ ከዚህ ዝግጅት ማድረግ እንዳለብን አስባለሁ። እና ስለዚህ ለከዋክብት፣ ለፕላኔቶች፣ ለኤክሶ ፕላኔቶች፣ ለኮሜቶች፣ ቅድም እንደጠቀስኩላችሁ ለሁሉም ሰማይ አካላት ስያሜ እንዲሰጥ የሚሰጠው የአስትሮኖሚ የዓለም አቀፍ የአስትሮኖሚ ህብረት ነው እና ቀጣይ ትውልድም የሚጠቀምበት አሁን የዓለም ውስጥ ያለው ሳይንቲስት ይህን ነገር ካጠና የሚጠቀምበትን ስያሜ ነው ኢትዮጵያውያን ሰይሙ ብሎ በእውነት እድሉን የሰጠን። በተለይ በአንድሮሜዳ ህብረ ኮከብ ውስጥ ነበር። በእነ አንድሮሜዳ ዘመን ጠፈርን ገዝታችኋል። አሁንም ግዙት ነው፣ በቃ ግዙት፣ ግዙት። መጪው ዘመን የእናንተ አይነት ነበረ። እንግዲህ ይህን እድል ሰጠን። በተለይ ኮከቡ ኤችዲ 16175 ነው የሚሆን የሚባለው ከኛ በ196 የብርሃን ዓመት ርቀት ላይ ነው የሚገኘው። መጠነ ቁሱ ደግሞ ፀሐይን 1.34 እጅ ነው ከፍታው። ራዲየሱ ደግሞ የፀሐይን 1.7 እጅ እንደሚበልጥ ነው ሳይንሱ የሚናገረው። ውጫዊ ሙቀቱ ደግሞ ወደ 6000 ኬልቪን ነው። በጣም ብሩህነቱ ደግሞ ወደ 3.3 እጥፍ ነው ከፀሐይ እንደሚበልጥ ነው ሳይንሱ ዓለም ያረጋገጠው። ኮከቡን የምዞረው ደግሞ ኤክሶፕላኔቷ ኤችዲ 16175 ቢ ነበረ የምትባለው። እንግዲህ በመጠነ ቁስ ከጁፒተር 4.8 እጅ ነው እቺ ኤክሶፕላኔት የምትበልጠው። በኮከቡ ዙሪያ የምትዞር ነው በቅድም በጠቀስኩላችሁ እና አንዴ ለመዞር ወደ 2.73 ዓመት ይፈጅባታል እና ከኮከቡ ያላት ርቀት ወደ 2.2 አስትሮኖሚካል አሃድ ነው። ስክሪኑ ላይ የምትመለከቱት ክቡራን ተመልካቾቻችን እና
እነዚህን ሰማያዊ አካላት ሰይሙ የሚል እድል ነው የሰጠን። እንግዲህ እንደምታቆት ከዚህ በኋላ እንግዲህ በኢትዮጵያ በፕራይም ሚኒስትር ኦፊስ ያው ታዘዘ ስያሜ እንዲሰጥ ኮሚቴ መዋቀር ነበረበት። አኤዩም ያቀው አኤዩ የፈቀደው ኮሚቴ። ስለዚህ ከኢትዮጵያ ስፔስ ሳይንስ ሶሳይቲ፣ ከኢትዮጵያ ስፔስ ሳይንስ ኤንድ ቴክኖሎጂ ኢንስቲትዩት፣ ከአንድሮሜዳ እኔም ዶክተር ጌትነት ፈለቀም አብረን የተሳተፍንበት ትልቅ ኮሚቴ ተዋቀረ። ኢንተርናሽናል አስትሮኖሚካል ዩኒየን፣ ዓለም አቀፍ የአስትሮኖሚ ህብረት ያው አፕሩቭ አደረገ፣ አጸደቀው ሁሉንም ስለሚያውቅ። ከዛ በኋላ ያው ህዝቡ ብዙ ቦታ አደረገ። ብዙ ስሞች ነበር የተላኩት፣ በጣም ብዙ ስሞች። እንግዲህ የተላኩትን 10 ስሞች ግዴታ መላክ ነበረብን ለኮከቡና ለኤክሶ ፕላኔቱ። እንግዲህ ከተላኩት ብዙ 10 ስሞች ቶፕ 10 ስሞች መካከል ች 16 17፣ 5 ለተባለችው ኮከብ አኤዩ ቡና የሚለውን ስም አጸደቀ። በጣም የሚያስደስት ነው። ቡና ተብላለች እና ኮከቧን የምዞራት ደግሞ ኤክሶ ፕላኔት ደግሞ ኤችዲ 16175 ቢ የተባለችው ግን አቦል ተብላ ደግሞ እንድትጠራ። እንግዲህ ከአስሩ ስሞች አዩ ሁለቱን ስሞች መርጦ አሁን ባለንበት የዛሬ ዓመት ያለፈው ዓመት ማለት ነው፣ በጣም በሚገርም መልኩ ቡናና አቦል የሚል ሁለት ሰማያዊ አካላት ኢትዮጵያ ወክለዋል ማለት ነው። ስለዚህ ዛሬ እችን ኮከብ በአንድሮሜዳ ህብረ ኮከብ ውስጥ የምትገኘውን ኤችዲ 16175 ቢ የተባለችውን ኮከብ ማጥናት የሚፈልግ ማንኛውም ሳይንቲስት ኤችዲ 16175 አይልም፣ ቡና ብሎ ነው የሚያጠናት። ኤክሶፕላኔቷን ደግሞ አቦል ብሎ ያጠናታል። እና በጣም በጣም በዚህ ደስተኞች ነን። አዩ ለሁላችንም በተለይ ይህን ስራ ስንሰራ ነነበር ነው ዓለም አቀፍ የአስትሮኖሚ ህብረት የምስጋና ደብዳቤ የምስጋና ሰርተፊኬት ሰጥቶናል። በዚህም ከልባችን እናመሰግናለን ለሀገራችን ለኢትዮጵያ፣ ከኢትዮጵያ ስፔስ ሳይንስ ሶሳይቲ ኤንድ ኢንስቲትዩት ያሉ ኢትዮጵያ ስፔስ ሳይንስ ሶሳይቲ እኛም እንደ አንድሮሜዳ እንደ ለሀገራችን በጎ ነገር ውለናል ብለን እናስባለን። እኛ በተሳተፍንበት ህዝቡ ደግሞ ቮት አድርጎ በጸደቀው እንግዲህ ቡናና አቦል የሚል በቃ ደስ የሚል ኢትዮጵያዊ ስያሜ ምንም ነገር የሌለበት የኢትዮጵያን የቡና እንትን መገኛነቷን ይሄን ነገር በተለይ የሚገርም ነው። እንደውም አቦል የሰባ ሰገል አንዱ ስሙ ነው የሚሉ አሉ። ወደዛ ዝርዝር ውስጥ አልገባም። ለማንኛውም ግን ክቡራን ተመልካቾቻችን ኢትዮጵያ እንግዲህ በሰማያዊው ካርታ ላይ በስነፈለኩ አጠቃላይ ወይም መዝርዝር ውስጥ ወይም ካታሎግ ውስጥ ስሟ በዚህ መልኩ በደማቅ ቀለም የተጻፈላት ድንቅ ሀገር ናት። እና እንግዲህ ነገር ግን ስርዓተ ትምህርታችን እነዚህን ሁሉ ነገር ደብቆብናል። ለምን እንደሆነ አላቅም። እነዚህን ሁሉ ኢትዮጵያን ነገሮች ድብቅብቅ አንድም ቦታ ላይ አታገኟቸውም። እና ወደፊት ግን የሚነሱ ትውልዶች እነዚህን ሁሉ አሁን ያሉትም ሳይንሱ የሚያውቃቸውንም ወደፊት መታወቅ የለባቸውን ሁሉ ቆፍራችሁ እንደምታስተካክሉት ሙሉ እምነት አለኝ። እንግዲህ በአእምሮ ቅኝ መገዛት ነፃ በምንወጣበት ጊዜ ማለት ነው። ይህንን መረዳት ይገባናል። ክቡራን ተመልካቾቻችን በጣም ምርጥ መረጃ ነበረ ስነግራቸው የነበረው። ከልቤ ወዳቸዋለሁ፣ አከብራቸዋለሁ። ስለዚህ አንድሮሜዳ፣ ካሲዮፒያ፣ ሴፌዎስ፣ ሮያል ፋሚሊስ በኮንስታሌሽን ደረጃ ኢትዮጵያ የሚለውን የከበረ ስም ጠፈር ላይ አጽፈውልናል። ለዚህም እናመሰግናለን። 4000 ዓመት ወደኋላ ተመልሰን እንደገና ደግሞ ቀደም የጠቀስኩላችሁ ያቺ ማይነር ፕላኔት ዳያሜትሯን ነግሬያቸዋለሁ። ኢትዮጵያ ተብላ ተሰይማለች። በእኛ ዘመን ደግሞ የዛሬ 2 ዓመት ቡናና አቦል ብለን አንድ ኮከብና አንድ ኤክሶ ፕላኔት አሰይመናል። ክቡራን ተመልካቾቻችን ይህ ሁሉ የኛ ታሪካችን ነው፣ ክብራችን በመሆኑ በእጅጉ ልትደሰቱ ይገባል። ሰፊ እውቀት እንዳገኛችሁ፣ ጥያቄዎቻችሁ እንደተመለሱ ሙሉ እምነት አለኝ። ከልቤ ወዳቸዋለሁ፣ አከብራችኋለሁ። በሌላ ጊዜ ደግሞ ምርጥ ነገርን ይዤላችሁ ቀርባለሁ። በተለይ ከቻልኩኝ ተነገ ወዲያ ወይም እንግዲህ ጊዜ ካገኘው ብዬ አስባለሁ። ስለ ገጸ ከለባት እንግዲህ ስለ ሴንታውር ነግሬያችኋለሁ። ግማሽ ሰው ግማሽ ሀፍ ሂውማን ሀፍ ፈረስ በጣም ብዙዎቻቸው ወዳቸዋል። ግን የጠየቃችሁኝ ደግሞ ገጸ ፊታቸው ውሻ የመሰለ እነዚህ ፍጡራን አሉ ወይስ የሉ ምንድን ናቸው የሚለውን ጠይቃችሁኛል። በተሻለኝ አቅም ጊዜ ካለኝ በጣም ጊዜ የተጣበበ ነው ለማቅረብ እሞክራለሁ። ብዙዎቻችሁ ደግሞ ስለ ዕለተ ምጽአት ቀመር ያልኩትን መቼ ነው የምታቀርበው ብላችሁኛል። መቼም አላቀርበውም ነው መልሴ። ምክንያቱም ከዚህ ብቻ እንድትከታተሉ ነው የምፈልገው። ብዙዎች ጥቂት ሀሳብ ይወስዱና በየዩቲዩብ ገጹ ያልሆነ ነገር አድርገው ፎቶዬን አድርገው ይለጥፋሉ። ስለዚህ እንደዚህ ትልቅ ጉዳዮች መነገር የለባቸውም ብዬ ወስኛለሁ።
ምክንያቱም አስጠፈር መደነቂያ እንጂ ማስደንገጫ አይደለም። እኔ አሁን አፖፊስ የሚባለው አስትሮይድ 2 ቢሊዮን ሰዎች በአይናቸው ያዩታል ብዬ ነው የተናገርኩት። ግን አንዳንድ ዩቲዩበሮች ወስደው ገኔ 2 ቢሊዮን ሰዎች ያልቋሉ ብሎ ያሟርታሉ። እንደዚህ አይነት ነገር ተው ብዙዎቻችሁ፣ ደስም አይልም ህዝብ ማስደንገጥ። ለምንድን ነው ህዝብ የሚደነግጠው? ተፈጥሮ እግዚአብሔር የሰጠውን ተፈጥሮ እንዲመራመርበት እንዲደነቅበት ለአንክሮ እንጂ እንዲደነግጥ እንዲፈራ አይደለም። እና ባካችሁ ከአውዱ ውጪ ሊወሰስ ስለሚችል ይሄም የዕለተ ምጽአት ቀመር የሚለውን አላቀርበውም። ይሄን ወስኛለሁ እኔ ራሴ፣ ምክንያቱም እስኪስተካከል እሳቢያችን የሚል እሳቢ ያለኝ እናንተን ሳይሆን ሌሎች እዚህ ወስደው እንትን የሚሉ አሉ። ይሄ በጣም ደስ አይሰኝም። ለማንኛውም ክቡራን ተመልካቾቻችን ከልብ ይወዳችኋለሁ፣ አከብራችኋለሁ። ምሽታችሁ ያማረ የሰመረ እንዲሆን ሁሌ ምኞቴ ነው። ሰላም እደሩልኝ።